በ9 ወራት ውስጥ ከ212.4 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር አስታውቋል። ሚኒስቴሩ በ2013 የበጀት ዓመት ከሐምሌ እስከ መጋቢት 30 ባሉት 9 ወራት 213 ቢሊዮን 850 ሚሊዮን 48262 ብር ለመሰብሰብ አቅዶ 212 ቢሊዮን 473 ሚሊዮን 364061 ብር መሰብሰብ ችያለሁ ነው ያለው። አፈጻጸሙም 99.36 በመቶ ሆኗል። እቅድ አፈጻጸሙ ከ2012 በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የብር 29 ቢሊዮን 25 ሚሊዮን 528145 ወይንም 15.95 በመቶ እድገት አለው። ይህ አፈጻጸም የተመዘገበው ኢትዮጵያ በጸጥታና በኮሮና ወረርሽኝ ውስጥ ባለችበት አስቸጋሪ ወቅት በመሆኑ የተሻለ አፈጻጸም ሊባል የሚችል ነው ብሏል ሚኒስቴሩ። የኢትዮጵያ ንግድ ባንክ ባለፉት 9 ወራት ውስጥ 102.7 ቢሊዮን ብር ተቀማጭ ገንዘብ ማሰባሰቡን አስታውቋል። ይህም ተቀማጭ ባንኩ ባለፈው ዓመት ገጥሞት ከነበረው የገንዘብ እጥረት ችግር ውስጥ እንዲወጣ ያስቻለውና በባንኩ ታሪፍ ከፍተኛ ነው የተባለው። ይህ ገቢ ከ2012 ዓ.ም ተመሳሳይ ጊዜ ጋር ሲነጻጸርም ከእጥፍ በላይ ብልጫ አለው። ባንኩ በ2013 የሂሳብ ዓመት በ9 ወራት 76 ቢሊዮን ብር እሰበስባለሁ ብሎ አቅዶ ነበረ። እንዲህ አስበው የነበረ ቢሆንም በግማሽ በጀት ዓመቱ የታቀደውን እቅድ አልፏል። ባንኩ አምና በዚህ ጊዜ 50 ቢሊዮን ብር እንኳን ለመድረስ አለመቻሉን ሪፖርተር ጋዜጣ የባንኩን ፕሬዚዳንት ዋቢ አድርጎ አስነብቧል። ዓለም አቀፍ ድርጅቶችና የዲፕሎማሲ ሚስዮኖች ከቴሌኮምና የቤት ክራይ ከሚሰበሰብ የተጨማሪ እሴት ታክስ ነፃ መሆናቸውን የገቢዎች ሚኒስቴር አረጋግጧል። የገቢዎች ሚኒስቴር ከሳምንታት በፊት ለሁሉም የገቢ ሰብሳቢ ቅርንጫፍ ቢሮዎች በላከው ሰልኩራር ቅርንጫፍ ቢሮዎች ለተጠቀሱት ተቋማት ከሁለቱ ማለትም ከቴሌኮምና ቤት ክራይ ከሚሰበሰብ ተጨማሪ እሴት ታክስ ነፃ መሆናቸውን እንዲያውቁና ይህንን የሚገልጽ ማስረጃ ወይም ሰርተፍኬት ለተቋማቱ እንዲሰጣቸው አሳስቧል። ከአንድ ቅርንጫፍ የመጣለትን የማብራሪያ ጥያቄ መሰረት በማድረግ ለሁሉም ቅርንጫፎች ማብራሪያ የሰጠው የገቢዎች ሚኒስቴር በ2011 በተከለሰው የተጨማሪ እሴት ታክስ ተመላሽ መመሪያ ቁጥር 148ን በማስታወስ ተቋማቱ ከሁለቱ ግብይቶች ከተጨማሪ እሴት ታክስ ወይም ቫት ነፃ ሆኗል ሲል አስታውሷል። የኢትዮጵያ ምርት ገበያ የቅመማ ቅመም ግብይትን ለመጀመሪያ ጊዜ ሊያካሄድ ነው። የ13ኛ ዓመት የምስረታ ክብረ በዓሉን እያከበረ የሚገኘው የኢትዮጵያ ምርት ገበያ ኢሴክስ በቀጣይ ዓመት ተጨማሪ 9 ምርቶችን ማገበያየት እንደሚጀምር አስታውቋል። ካፒታል ጋዜጣ እንዳስነበበው ምርት ገበያው የቅመማ ቅመም፣ ጥጥና የጥራጥሬ ምርቶችን ግብይት ይጀምራል። የቅመማ ቅመም ግብይት በምርት ገበያው ሲገባም የመጀመሪያ ይሆናል። ከኢንዱስትሪ ምርቶች ተርታ የሚመደበው የጥጥ ምርት ወደ ምርት ገበያው መግባት ከአኩሪ አተር ቀጥሎ ሁለተኛው የኢንዱስትሪ ግብዓት ምርትም ይሆናል። ኢሴክስ 12 የምርት አይነቶችን እያገበያየ የሚገኝ ሲሆን ዘመናዊ የግብይት ማዕከልም ነው። በመጨረሻም የኳታሩ አልሞንዲያል ኩባንያ በኢትዮጵያ መዋዕለ ንዋዩን ፈሰስ ሊያደርግ እንዳሰበ ተናግሯል። በኳታር ቀዳሚ የብስኩት አምራች የሆነው አልሞንዲያል ፋብሪካ በኢትዮጵያ ኢንቨስት አደርጋለኝ ሲል ነው የተናገረው። በኢትዮጵያ ያለው የኢንቨስትመንት እድሎችን አስመልክቶ ፈጣን የኢኮኖሚ እድገት፣ በርካታ የኢንዱስትሪ ዞኖች፣ ሰፊ የሰው ኃይል፣ ሳቢ የኢንቨስትመንት ማበረታቻዎች መኖራቸው ለኩባንያው ስራ ኃላፊዎች በበይነመረብ ገለጻ ተሰጥቷል። የኩባንያው ባለቤትና ስራ አስኪያጅ ማሃዲ አልዶሴሪ በተደረገላቸው ገለጻ ሰፊ ግንዛቤ ማግኘታቸውንም ተናግረዋል። ኩባንያቸው በኢትዮጵያ በኢንቨስትመንት ለመሰማራት ፍላጎት ያለው መሆኑንም ነው በዚሁ ጊዜ ተናገሩት። አምባሳደር ሳሚያ ዘካሪያ በበኩላቸው ኩባንያው በኢትዮጵያ ኢንቨስት ለማድረግ ምቹ ሁኔታዎች መኖራቸውን በመጠቆም በሀገራችን ጉብኝት በማድረግ ወደ ኢንቨስትመንት መግባት ይችል ዘንድ ኤምባሲው አስፈላጊውን ድጋፍ እንደሚያደርግለትም ገልጸዋል። በውይይቱ ላይ ከውጭ ጉዳይ ሚኒስቴር፣ ከኢንቨስትመንት ኮሚሽን፣ ከኢትዮጵያ ንግድ ምክር ቤት፣ ከኢንዱስትሪ ልማት ኮርፖሬሽንና የኤምባሲው ዲፕሎማቶች በመሳተፍ በኢንቨስትመንት እድሎች ዙሪያ ሰፊ ማብራሪያ ተሰጥቷል።